ቅዱስ አንዱ አምላክ አሜን። ሰባት ለእግዚአብሔር ዘአምጻን እስከዛቲ ሰዓት ብፁዕ አባታችን አቡነ ሰላማ የታዕካ ነገሥት በዓታ ለማርያም ገዳምና የመንበረ መንግሥት ቅዱስ ገብርኤል ገዳም የበላይ ጠባቂ የተከበሩ መላከ ሰላም አባ ገብረ ስላሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከዚህ ቅዱስ ስፍራ ለቅዱስ አገልግሎት የተሰበሰባችሁ ኦርቶዶክሳውያን ምዕመናን፣ የሰንበት ትምህርት ቤት ወጣቶች ሁላችሁ እንደምን ሰነበታችሁ? እንደምን አደራችሁ? እግዚአብሔር አምላካችን በዚህ ዕለት በዚህ ሁኔታ እዚህ ቅዱስ ስፍራ ተገኝተን ስሙን እንድናመሰግን በዚህ ቦታ እንድንባረክ ይህንን የበረከት ዕለት ባርኮ ስለሰጠን ክብርና ምስጋና ለስሙ ይሆን። ይታየን መልአከ እግዚአብሔር አውዶሙ፣ ይታየን መልአከ እግዚአብሔር አውዶሙ፣ ለእለ ይፈርህዎ ያድኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7። ይህ ቃል ቅዱስ ዳዊት በመዝሙር መልክ ያቀረበው የእግዚአብሔር መልአክ ጠባቂነቱን፣ ታዳጊነቱን፣ መንፈሳዊ አገልግሎቱን በመጠቆም ነው። መላእክት በተፈጥሯቸው ከእሳትና ከንፋስ የተፈጠሩ እንደ እሳት የማይጨበጡ እንደ ነፋስ ደግሞ ከነፋስ በላይ የሚበሩ ረቂቃን ፍጡራን ናቸው። መላእክት የሚለው ስም ቃሉ የሚያመለክተው መላላክን፣ መልእክተኛነትን ነው። መላእክት በብዙ ሲሆን መላክ በነጠላ የምንጠራበት ቃል ነው። ስያሜው አገልግሎታቸው መላላክ እንደሆነ ነው። መላእክት እግዚአብሔር ሲፈጥራቸው ረቂቃን አድርጎ የፈጠራቸው አንድ ጊዜ ተፈጥረው የማይወለዱ፣ የማይባዙ፣ የማይሞቱ ረቂቃን ናቸው። አገልግሎታቸውም እግዚአብሔርን ያለማቋረጥ ቅዱስ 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 እያሉ ማመስገን ነው። ከምስጋናቸው በተጨማሪ ደግሞ የሰው ልጆችን ማገልገል መራዳት ነው። በዚህ አገልግሎታቸውም የወደቁትን የእግዚአብሔር የሆኑትን የሚያነሱ፣ ከእግዚአብሔር የተጣሉትን ደግሞ የሚጥሉ፣ ለምሕረትም ለቁጣም የሚላኩ አገልጋዮች ናቸው። ሃይማኖት ላላቸው ሰዎች፣ እግዚአብሔርን ለሚፈሩ ሰዎች የሚላኩላቸው እነርሱን ለመርዳት፣ እነርሱን ለማዳን፣ እነርሱን መልካም የምስራች ለመንገር የሚላኩ ናቸው። በአንጻሩ ደግሞ የእግዚአብሔር የቁጣው መገለጫ የሚሆኑ የሰው ልጆች ሲኖሩ ደግሞ እነርሱን ደግሞ ለመቅጣት የሚላኩ፣ ስለዚህ ለማዳንም ለማጥፋትም ወደ ሰው ይመጣሉ ማለት ነው። እግዚአብሔር የሰውን ልጅ በእነዚህ ረቂቃን መላእክት ይጠብቀዋል። በየዕለቱ በየሰዓቱ የሚጠብቁን መላእክት አሉ። ይህም በወንጌል ላይ ተገልጧል። ከነዚህ ከተናናሾቹ
አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ፣ በእግዚአብሔር ፊት ይቆማሉ ይላል። ሰው ሁሉ ጠባቂ መልአክ አለው በዚህ ዓለም። እግዚአብሔር ሰውን ምን ያህል እንደሚወደው፣ ሰውን ምን ያህል ከሌሎቹ ፍጥረታት የበለጠ እንዳከበረው የምናውቅበትና የምንረዳበት አንዱ ነገር ጠባቂዎችን አድርጎለታል። ስለዚህ ማንኛውም ሰው ያለ ጊዜው ምንም ሊሆን አይችልም፣ እግዚአብሔር በመላእክት ይጠብቀዋልና። እንግዲህ የዛሬውም በዓል ስንመለከት ከዚሁ አገልግሎት ጋር የተያያዘ ነው። ቀደም ብለን እንደገለጽ ነው መላእክት አንደኛው አገልግሎታቸው ለሰው የሚሰጡት ጥቅም ከሰው ወደ እግዚአብሔር መላክ ነው። እንደዚሁ ደግሞ ከእግዚአብሔርም ወደ ፍጡራን መላክ ነው። በሰውና በእግዚአብሔር መካከል የሚወጡና የሚወርዱ አገልጋዮች፣ መልእክተኞች፣ ተላላኪዎች ናቸው። ከታች ፍጡራንን የፍጡራንን ቃል ልመና ሰምተው ወደ ፈጣሪ ያደርሳሉ። ይህ በምልጃ መልክ የሚከናወን ነው። ሰዎች መላእክትን ይለምናሉ። መላእክት በተፈጥሯቸው ሁሉም ቅዱሳን ናቸው፣ ከአንዱ ከወደቀው ከሳጥናኤል በስተቀር። ስለዚህ እግዚአብሔር ከኃጢአት የተለዩትን ሁልጊዜም በጽድቅ የሚኖሩትን ጸሎታቸውንና ልመናቸውን ይሰማል፣ ይቀበላል። መላእክት ቅዱሳን ስለሆኑ የቅዱሳንን ጸሎት፣ የሰው ልጆችን ልመና ወደ ፈጣሪያቸው ያደርሱላቸዋል። ከፈጣሪ ደግሞ በትዕዛዝ ወደ ሰው ልጆች ይላካሉ፣ የጸሎቱን መልስ ያመጣሉ፣ ይጠብቃሉ፣ ይረዳሉ። ከሰው ወደ ፈጣሪ ሲላኩ በልመና ተለምነው ነው። ከፈጣሪ ወደ ሰው ሲላኩ ግን በትዕዛዝ ነው። እግዚአብሔር ያዛል እንጂ አይለምንም ፈጣሪ ስለሆነ። ፍጡር ግን ፍጡር ስለሆነ ይለምናል ወደ ፈጣሪው ማለት ነው። እነዚህ በትዕዛዝም በልመናም የሚላኩት ደግሞ መላእክት ናቸው። ስለዚህ መላእክት እኛን የሚያግዙ እኛን የሚረዱ ናቸው። ይልቁንም ደግሞ የሚረዱትና የሚያግዙት ቅዱስ ዳዊት እንደተናገረው የታየን መልአክ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ሁልጊዜም የእግዚአብሔር መልአክ እግዚአብሔርን የሚፈሩትን ካጠገባቸው ሆኖ ከሚደርስባቸው ችግር ሁሉ ፈጥነው ደርሰው ያድኗቸዋል መላእክት። በዛሬው ዕለት የምናከብረው በዓልም በባቢሎን ምድር ወደ ባቢሎን ተማርከው ከሀገራቸው ከእስራኤል ወደ ባቢሎን ከወረዱት የእግዚአብሔር ሰዎች ሶስቱ አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስት ወጣቶች በንጉሱ በናቡከደነጾር ቤተ መንግስት አካባቢ በጊዜው ተደማጭነት አግኝተው መልከ መልካሞች ስለነበሩ በዚያ አካባቢ እንዲያድጉ የተለየ ማዕድ እንዲቀርብላቸው ከንጉሱ ከሚቀርበው ታዞላቸው የሚኖሩ ነበሩ። ይሁን እንጂ ሶስቱ ወጣቶች ከንጉሱ ቤት
ከሚሰጣቸው ከጮማው ከሌላው ነገር ሁሉ የመረጡት ጥራጥሬ ነበር። እነዚህ ሶስት ወጣቶች ታዲያ የሚመግቧቸውን መጋቢዎቻቸው እናንተ ሰዎች እኛ እንድንመግባችሁ ከታዘዝነው ይሄን ጥራጥሬ አይደለም የታዘዝነው ከቤተ መንግስቱ ከላመው ከጣመው በልታችሁ አምሮባችሁ የቤተ መንግስት ሰዎች እንድትሆኑ ነው የታዘዝነው ስለዚህ ይሄን እንድላችሁ ተጠቀሙበት ሲሏቸው እነዚህ ሶስት ወጣቶች ግን የለም ይሄንን ደረታችን ይሙላ ጉንጫችን ይቅላ ብለን ለኃጢአት የሚጋብዘውን ምግብ አንፈልገውም ይልቁንም የነፍስን ጉባት የሚጠብቅ ጾም ነውና ግዴለም ከጥራጥሬው ስጡን ያን በልተን የምናሳጣ ከሆነ እንቀይራለን ብለዋቸው የፈተና ጊዜ ተሰጥቷቸው በጥራጥሬ ከተፈተኑ በኋላ ግን በቤተ መንግስቱ ጮማ ከሚበሉት ጠጅ ከሚጎነጩት ይልቅ ውበታቸው አምሮ ስለታየ ፈቀዱላቸው ይሄ እንግዲህ የሃይማኖታቸው ፍሬ የጽድቃቸው ውጤት ነበር በዚሁ ሁኔታ ደግሞ እንደገና ናቡከደነጾር በዚያ በባቢሎን ሀገር ምስል አሰርቶ ምስሉ የሚመረቅበት ዕለት ተደርጎ ብዙ መኳንንት መሳፍንት ሰዎች ሁሉ ከያሉበት መጥተው ለዚህ በዱራ ሜዳ ለቆመው ናቡከደነጾር ላሰራው ምስል መለከት ሲነፋ ሁሉም በግንባራቸው ተደፍተው በጉልበታቸው ተንበርክከው ለዚያ ምስል እንዲሰግዱ የአምላክነት ክብር እንዲሰጡ አምላካችን እንዲሉት ነበር ያዘዘው አዋጅ ታወጀው ሰዎች ሁሉ እንደታዘዙት አደረጉ ከትንሹም እስከ ትልቁ ድረስ ነገር ግን ሶስት ወጣቶች ለዚህ አዋጅ ተገዥዎች አልነበሩ እኛ የሰው እጅ ለሰራው ምስል ለነሰግድም ለነበረከክም አይገባንም እኛ የምንሰግድለት ሰማይና ምድርን የዘረጋ ካለመኖር ወደ መኖር ሁሉን ያመጣ አሁንም ሁሉን የሚገዛ አሳልፎም የሚኖር ዘላለማዊ አምላክ እግዚአብሔር ብቻ ነው በአምላክነቱ ልንሰግድለት ልናመልከው የሚገባ ይሄ ግን ፍጡር የፈጠረው የተፈጠረ ነገርን ልናመልክ አይገባም ብለው እንዲያሉ በዚህ ጊዜ ናቡከደነጾር ባለሟሎች ይሄንን ወስደው ነገሩት እርሱም እንዲያመጧቸው አዘዘ ለምንድን ነው ላሰራሁት ምስል የማትሰግዱት ማትሰግዱ ከሆነ እሳት ይቀጣጠላል እዚያ ውስጥ ትጣላላችሁ አላቸው እነርሱ ግን አሁንም የመለሱት የእምነት ቃል ነበር ንጉሥ ሆይ እኛ የምናመልከው አምላካችን ከሚነደው እሳት ያድነናል ስለዚህ እኛ ለጣዖትህ አንሰግድም ባለመስገዳችን ደግሞ እሳት ውስጥ እንጣልም የምናመልከው አምላክ ከነደደው እሳት እንደሚያድን እናምናለን እናውቃለን ምናልባት እግዚአብሔር እንድንቃጠል ቢፈቅድ በሕይወት እንድንኖር ባይፈቅድ እንኳን እኛ እስከ መጨረሻ ድረስ እምነታችንን አጽንተን እንቀጥላለን እንጂ እግዚአብሔርን እያመለክን እንቀጥላለን እንጂ ለመኖር ብለን ጣዖት አናመልክም
ብለው የምነት ቃል ነበር የመለሱት። ስለዚህ ንጉሱ ተበሳጭቶ በቃሉ መሰረት ወደ እሳቱ ወደ ነደደው እሳት ነበር የተጨመሩት። ሰዎቹም ሶስቱ መጣቶች ይዘው የሄዱ አደጋውን አውዳ አደጋው የወሰዷቸው ሰዎች የእሳቱ ወላፈን አቃጥሎ ሲገድላቸው ሶስቱ ወጣቶች ግን እሳቱ ውስጥ ከነልብሳቸው ሲጨመሩ ከመቅጽበት የእግዚአብሔር መልአክ ከሰማይ ወርዶ እሳቱ ውስጥ ቆሞ እርሱ ራሱ እሳታዊው መልአክ ቅዱስ ገብርኤል እሳቱን አቀዘቀዘው። ወጣቶቹ ከመቃጠል ዳኑ። ይህ ታሪክ በመጽሐፍ ቅዱስ በብሉይ ኪዳን ተጽፎ እናነባዋለን። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ደግሞ ይህንን በብሉይ ኪዳን ወጣቶቹ ከእሳት የዳኑበትን የሊቀ መላእክት የቅዱስ ገብርኤል ተራዳይነት የታወቀበትን የእግዚአብሔር አዳኝነት የእግዚአብሔር ጠባቂነት የታወቀበትን በዓል በየዓመቱ በዚህ ሁኔታ ቤተክርስቲያን በምስጋና በጸሎት መስዋዕት በመሰዋት በቅዳሴ ስታከብረው ዛሬም መልእክት እያስተላለፈች ነው። እንግዲህ የሶስቱ ወጣቶች እሳት ውስጥ ለመጣል ምክንያቱ እምነታቸው ነበር። ሃይማኖት ይድኑበታል፣ ለመዳን ደግሞ ይፈተኑበታል። በእሳት ከተፈተነው ይልቅ ይሄ እንግዲህ እሳት ለመፈተን የመጣ ነው። ሶስቱ ወጣቶችን ግን ከእምነታቸው አው ሊያስጥላቸው አልቻለም። በሃይማኖታቸው እንደጸኑ ነበር የቆዩት። እስከ ሞት ድረስ የታመንክ ሁን የህይወትን አክሊል እሰጥሃለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ይህን ቃል እናነባለን። እስከ ሞት ድረስ የታመንክ ሁን የህይወትን አክሊል እሰጥሃለሁ። የህይወት አክሊል የሃይማኖት አክሊል ለመቀዳጀት እስከ ሞት ድረስ መታመን ያስፈልጋል። እስከ መጨረሻይቱ ህቅታ ድረስ እግዚአብሔርን ማመን በእግዚአብሔር መታመን ያስፈልጋል። ከዚያ በኋላ ነው ህይወት አክሊል የሚገኘው። በፈተና ያልጸኑ ማሉ እንደ ይሁዳ ያሉ ተፈትነው የወደቁ ጉዟቸውን ያልጨረሱ ብዙዎች በቅዱሳት መጽሐፍ ተጽፈው እናነባለን። እንዲሁም ደግሞ ያጋጠማቸውን ማንኛውንም ፈተና ደግሞ እስከ ሞት ድረስ በመታመን ጸንተው በመቆየት ደግሞ የህይወት አክሊል የተቀዳጁ እንደ ሰለስቱ ደቂቅ እንደነ ቅዱስ ጊዮርጊስ ያሉ ደግሞ ወጣቶች የሃይማኖት አርበኞች ጸሎአን የሆኑ ደግሞ ለአሁኑ ወጣት ትውልድ ቅድስናን የሚያስተምሩ ፈሪሃ እግዚአብሔርን የሚያስተምሩ እውነተኛ አምልኮትን የሚያስተምሩ በቅዱሳት መጻሕፍት የተጻፉ እነዚህ ወጣቶች ደግሞ እግዚአብሔርን አምነው እግዚአብሔርን በማመልካቸው ደግሞ እግዚአብሔር ያደረገላቸው ነገር በመጽሐፍ ተጽፎ እናነባለን። ስለሆነም እንግዲህ የቅዱስ ገብርኤል በዓል ስናከብር ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሌሎችም ሊቃነ መላእክት ሁሉ ሰውን ለማገዝ ለመርዳት ይላካሉ። በእነርሱ ለመጠበቅና ለመገልገል ግን ሰው በፈጣሪው መታመን አለበት። የመላእክትንም ኃይል መረዳት አለበት። መላእክትንም አጋዥ አድርጎ መጥራት አለበት። የሚያደርግ ከሆነ እግዚአብሔር ዛሬም ቢሆን መላእክትን ወደ ሰው ልጆች ይልካል። ወደ እነ ዘካርያስ የተላከው ገብርኤል ነበር። ወደ መቶ አለቃ ወደ ቆርኔሌዎስ የእግዚአብሔር መልአክ
ተልኮ ነበር ወደ እነ ሶምሶን ወደ ብዙዎቹ ወደ እነ አብርሃም ወደ እነ ሎጥ እግዚአብሔር በዘመናት ሁሉ የሚሰራ አሰራሩ የማይለወጥ ነው የሚለወጠው ችግሩ የሰው ልጅ ሐሳብ ነው የሰው ልጅ አመለካከት አሰራር ግን ይለወጣል የሰው ልጅ መልካም ሲሰራ ፈጣሪውን ለመረት ይጋብዛል መላእክት ባጠገቡ እንዲሰፍሩ ያደርጋል በአንጻሩ ደግሞ ክፉ ሲሰራ መላእክት ይርቁታል ይሸሹታል የእግዚአብሔር መንፈስ እርዳታ ይለየዋል ሰው ከስጋዊ ፍጡር ታግሎ ሊያሸንፍም ሊሸነፍም ይችላል በእግዚአብሔር የሚታመን ግን ሁልጊዜም አሸናፊ ነው ሁልጊዜም ድል አድራጊ ነው እንደ ሰለስቱ ደቂቅ ስለዚህ ኦርቶዶክሳውያን ምእመናን በምንኖርባት ዓለም ከክፉ ነገር እንድንጠበቅ የእግዚአብሔርን ሕግ መጠበቅ ሃይማኖታችንን መጠበቅ ከሃይማኖት ጋር ደግሞ መልካም ስራን መስራት ለሰው ሁሉ መልካም ነገርን ማድረግ ተፈጥሮን ማክበር ራስን ማክበር ያስፈልጋል ሰው ተፈጥሮን ካላከበረ ተፈጥሮ በራሱ ሊያከብረው አይችልም እግዚአብሔርን የሚፈራ ሁሉን ያከብራል ስለሆነም ሃይማኖታችን ዋስትና ያለው ነው ከሚደርስብን ክፉ ነገር ሁሉ የሚጠብቀን ሃይማኖት ነው እምነት ማለት ረቂቅ ነገር ነው የእግዚአብሔርን ኃይል ማንቀሳቀስ መቻል ነው ሰው በእምነቱ የማይቻሉ ነገሮች እንዲደረጉለት ያደርጋል እንደነ ኤልያስ ሰማይ ዝናብ እንዳይሰጥ ያደረገው ኤልያስ በእምነት ነው እነ ኢያሱ ጦርነቱ በአሕዛብና በእግዚአብሔር ሕዝብ መካከል ጦርነቱ እስኪጠናቀቅ በድል ፀሐይ እንዳትጠልቅ ያደረገው በእምነት ነው እምነት ተስፋ ስለምናደርገው ነገር የሚያረጋግጥ ረቂቅ ነገር ነው ስለዚህ እምነታችን ጠንካራ ሊሆን ይችላል እምነታችን ቢፈተን እንኳን አሸናፊ መሆን አለበት የእምነት መልክ ያለ ያምልኮ መልክ ያለ ኃይሉን የሚክዱ እንዳሉ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ይነግረናል ያምልኮ መልክ አላቸው ኃይሉን ግን ክደዋል ይላል የለበስነው ልብስ ሁሉ አሁን ያደረግነው ነጠላው ክንብንቡ ጠቅላላው የሃይማኖት ልብስ ሃይማኖተኛነታችንን የሚገልጽ ነው ነገር ግን ሃይማኖት በልብስ ከሚገለጽ ይልቅ በልቡና የሚገለጥ ነገር ነው ስለሆነም አሁን አምላኪ በበዛበት ዘመን ግን የእምነት ሥራ በስቱ አይታየም ለምን ይሆን ልባችን እምነታችን በውስጣችን እየላላ ሲሄድ ነው ጌታ ራሱ በወንጌል ምን ይላል የሰው ልጅ በምድር ላይ ወደ ምድር በመጣ ጊዜ ከሰው ልጆች ላይ እምነትን ያገኝ ሆነ እስከዚህ ድረስ ነው ማለት ነው ስለዚህ ሰው ሁሉ ራሱን መፈተሽ አለበት ራሱን መመርመር አለበት በእምነት መኖር አለመኖር የዕለት ተዕለት ኑሯችን የእምነታችን መገለጫ ነው በእምነት ጸንተን ካለን ማንኛውም ነገር ይደረግልናል አምናችሁ የምትጠይቁት በጸሎት የምትጠይቁት ነገር ሁሉ ይደረግላችኋል ይላል እንግዲህ በዚህ ራሳችንን መፈተሽ እንችላለን የምንለምነው ሁሉ ይደረግልናል ካልተደረገ የማን ችግር ይሆን እግዚአብሔር ሥራ አቁሟል ማለት ነው እግዚአብሔር ታምር ማድረግ አቁሟል ማለት ነው ምክንያቱም እግዚአብሔር አይለወጥም እኔ እግዚአብሔር አልለወጥም ይላል የትላንትናው የዛሬውም የነገውም እግዚአብሔር የማይለወጥ ነው የማያረጅ ነው ሐሳቡ የማይቀያየር ነው ስለዚህ እግዚአብሔር የማይቀየር ከሆነ ሐሳቡን የማይለውጥ ቃል ኪዳኑን የማያጓድል ከሆነ ከእግዚአብሔር ሳይሆን ከሰው ችግር አለ ማለት ነው ስለዚህ እምነታችን የእግዚአብሔርን ክንድ ሊያንቀሳቅስ
እግዚአብሔር ኃይሉን እንዲገልጥ የኛ እምነት ያንቀሳቀሰው ይገባል መላእክት ሊጠራ ይገባል ማለት ነው ያንስ በዘወትር ጸሎት የምንለምነው ነገር ሁሉ እንዲቀበልልን ንጹህ ልቦና የጸና እምነት ያስፈልጋል ጸሎት በእግዚአብሔር ዘንድ ተቀባይነት የማይኖረው ልቦና ሲቆሽሽ ነው ልቦና ይክፉ ሐሳብ ማደሪያ ሲሆን ነው ልቦና መጠበቅ አለበት ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 10 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከርሱ ነውና ይላል ማንኛውም በእኛ የሚገለጠው ነገር ሁሉ ከልባችን የወጣ ነው ስለዚህ ሰው አጥብቆ የሕይወት መውጫ የሆነው ልቦናውን ሊጠብቀው ይገባል ልቦና ካልተጠበቀ ክፉ ነገሮች ያድሩበታል ይበቅሉበታል ውጫዊ ሰውነቱ ሁሉ የክፉ ነገር መገለጫ ይሆናል አንደበቱም አይኑም እጁም ህዋሳቶቹ ሁሉ ከልብ በሚወጣው ነገር ይበከላሉ እንዲሁ ደግሞ ልቦና እውነት የሚበቅልበት ጽድቅ የሚሰራበት የጽድቅ መገለጫ ከሆነ ደግሞ ህዋሳቱ ሁሉ ድርጊታቸው ሁሉ ቅዱስ ይሆናል አንደበት መልካም ይሆናል አይን ጥሩ አስተያየት ይኖረዋል እግርም እጅም ሌሎችም ሁሉ ከልብ ከሚወጣው መልካም ነገር ይታዘዛሉ ማለት ነው እና ልቦናችን ክፉ በሆነ ንጹህ ባልሆነ ቁጥር እግዚአብሔር ኃይል አይኖረንም ማለት ነው እግዚአብሔር ማንም ይጥራው ንጹህ ልብ ካለው ሰሚ ነው እግዚአብሔርን ለማግኘት ብዙ ዕውቀት አያስፈልግም በዚህ ዓለም ያለው የቴክኖሎጂ ውጤት የተማሩ ሰዎች የተመራመሩ ወደ ላይ ይወስዳቸዋል እስከ ጨረቃ ያደርሳቸዋል እስከ እግዚአብሔር ግን አያደርሳቸውም ምንም ያልተማሩ ደግሞ በዋሻ በጫካ በፍሩክት ያሉ ደግሞ እግዚአብሔርን ያዩታል በምን ዕውቀት ቢባል በንጹህ ልቦና ስለዚህ ነው ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈስ አርቱ አሐድስ እስተ ከርሴ አቤቱ የቀናውን ልቦና ፍጠርልኝ ይላል ልብ ሰው ሲፈጠር አብሮ አይደል የተፈጠረው አሁን እንደገና የልብ ህክምና ይደረግ ማለት ነው ስጋዊ ልቦና ይታከማል ግን መንፈሳዊ ልብ ግን ፍጣርልኝ ያለው ግን የተበላሸውን በኃጢአት የረከሰውን አንተን ማየት እስከምችል ድረስ አንጻው ነው ሰለስቱ ደቂቅ ይሄ ልብ ነበራቸው በሰዓቱ አልነበረም የሚታያቸው የእግዚአብሔር ክብር ይታያቸው ነበር የእግዚአብሔር እርዳታ ይታያቸው ነበር ስለዚህ ከባቢው ነገር እሳቱ አላሸንፋቸው የእግዚአብሔር መንፈስ የሌለበት ሰው ደግሞ የሚታየው ቁሳዊ ነገር ሁሉ ያስፈራዋል መንፈሳዊ ነገር ለማየት መንፈሳዊ ኃይል ከሌለ አይቻልም እነ እስጢፋኖስ በድንጋይ ሲወግሯቸው እንደዚሁ እንደ ሰለስቱ ደቂቅ እነሱን በእሳት እነሱን ደግሞ በድንጋይ ሲወግሩት ወደ ሰማይ ሲመለከት እግዚአብሔርን ነበር ያየው ስለዚህ አባት ሆይ የሚያደርጉትን አውቁምና ይቅር በላቸው እያለ ስለ ገዳዮቹ ይማልድ ነበር ዛሬ ጠንካራ እምነት ካለን ስለ ጠላቶቻችን እንጸልያለን ስለ ወዳጆቻችን ብቻ አይደለም ግን አሁን ዓለም አይደለም ጠላቱ ወዳጁን መውደድ እያቃተው ነው መንፈስ እግዚአብሔር ከሰው እየራቀ ፈሪሃ እግዚአብሔር እየጠፋ የአምልኮ መልክ ብቻ ሃይማኖተኛውም ሃይማኖት ከሌለው ለመለየት የሚያዳግት ሁኔታ ላይ ዘመን ነው በልብስ ብቻ የሚገለጽ ሃይማኖት በስራ እግዚአብሔርን ማመን ያስፈልጋል በማንኛውም ሁኔታ ስንገኝ የእግዚአብሔር ልጆች ነን እግዚአብሔር አምላካችን ነው ከሚነደው ከሚመጣው ነገር ሁሉ አንፈራም ልንልምችለው እምነታችን ጠንካራ ሲሆን ነው ቅዱስ ዳዊት እንዳለው እግዚአብሔር
እረኛዬ ነው የሚያስደነግጠኝ የሚያስፈራኝ ማን ነው? በሞት ጥላ መካከል እንኳ ብሄድ አልፈራም። አንተ ከኔ ጋር ነህና በትርህና ምርኩዙ ንርሱ ያጽናኑኛል። ራሴንም በዘይት ቀባ ጽዋዬም የተረፈ ነው እያለ ቅዱስ ዳዊት የእምነት ቃል ነው፣ የእምነት ጸሎት ነው። ስለዚህ ዓለም ሁል ጊዜ ታስፈራለች፣ እሳት ታነዳለች። አሁንም እሳት ይነዳል፣ ብዙ አይነት እሳት ነው። ከዚህ ሁሉ ግን ሊያድን የሚችል እግዚአብሔር ነው። ሀገርን ሊያቃጥል ህዝብን ሊያቃጥል እሳት በየጊዜው በክፉዎች ይነዳል፣ በክፉዎች ምክንያት ይመጣል። ጥሩ ህዝብ አማኝ ህዝቡ ግን በጸሎቱ የነደደው እሳት ማጥፋት ይችላል። መፍራት መስጋት ሳይሆን ማመን፣ ፈተና ለበጎ ነው። የእምነት መፈተሻ ማረጋገጫ ነው። ስለዚህ እንደ ሰለስቱ ደቂቅ ሁልጊዜ እግዚአብሔርን በመፍራት መኖር ያስፈልገናል። በተለይ ወጣቶች፣ የዛሬዎቹ ሶስቱ ወጣቶች ለወጣቶች ጥሩ ምሳሌዎች ናቸው። በመጽሐፍ ቅዱስ ውስጥ የተገለጡ አርበኞች ናቸው፣ ገድለኞች ናቸው። ገድላቸውን ፈጽመዋል። በእሳት ተፈትነው አልጠፉ፣ እሳቱን ግን በእምነታቸው አጠፉ። እኛም በሃይማኖት የሚመጣውን ፈተና በእምነት አሸንፈን የእግዚአብሔርን መንግሥት እንድንወርስ የመላእክት ጥበቃ፣ የቅዱሳን ጸሎት፣ የፈጣሪ ቸርነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።